سلام تنهست لن ودي أبديت كوبيا بتسنوج إنه كتامان ينوس تواك إمرجا من جوش درسنا وقتاوي هاقربنا آلما كفاي مرجو تنزين كربنا الوقتاوي مرجو تشاتين لما كتات لما تشاتين لايكنا سبسكرايب بمارك فيديو نجمرو وانا نازينو تشون أسك أدمن انتقو ماتشو مكلاكيا شابيان أستانك أكم بأيتوبيانا إرترا واسانيا كاببيوش بزاتي اللو يهو تادر سمريتنا ترقاقامي يدرونك انيتو تشي يتدرق مونوم تاوكوال زرزري زنال بفانو يتاقتو يهگاردو اللو تاتو تلما سلقك مكلاكيا ايتنك ساك اسمونو تسمى بتي عززينا تكبوين برو زمنكاسي نسوانزي قوشن مقدلو تسمتوال زرزري زنال اسكندر نگا كشوالي بارن كزمن كاسي غار بتفتر عالم اقبابات ود شوائي كوبللو اسكندر نگام كشوائي وطالن مبالو تسمتوال يه تغرائي جيزيا واستدادر پريزدانت آتو جيتا چوردا استنككو امریكا يه هوا تاتاكيوچن تتكن دي فتو ماسا سبوائي تسماسيون تا دگا غامي تن كوساس يادرگي نبرو هواهات تورنت يتكسك قسنو يميلوتن آت منواتو يالمي گنيا بازي قداي سافا لتنكر آزدگاشتن لانچوال آتو دمك امكونن كفانو جربان دالو تسما آتو دمك امكونن يتليا يو اگات اميوچن تتكمو نافترو يسلطان قلبت اموكرا آدرگو ساي ساكار لانچون دكرم تسمتوال زرزر مرجوچن زنال ابراچون كوين اسكندر نگا كشوا لبرنو كزمن كاسي غار بتفتر عالم اقبابات ود شواي كوبللو اسكندر نگا كشوا وطالم مبالو تسمتوال اسكندر نگا بگو جاما كبابي يمين قساقسو تاتاكيوش مرين دهونا كمين نگر لت كزمن كاسي غار بمهون يه آماراز باوي گمبار يميلا درجا جت بممسرت بأند نسين قساقسو اندن بري متاوق سيون كورات بفيت گن با اسكندر نگا يه آمرار بكات مانس مكنيات بركات توتاتوش بماس چرسو كزمن كاسي غار عالم اقبابات وست مقباتاتشو يتاوكال بزيهم زمن كاسي اسكندر نگان لماس قدل من قساقس جمرو من دنبر نگر گن هوني تاوي اساسبو اسكندر نگا گو جام كاكويه چگر لفتاري چلال بميل وده شوا كبابي وده من قساقس وطاتاكوش مهيدو يتاوكال نگر گن بشوا فانو زندم يتشال نگر اندال گت امومي متاوك سيون اسكندر وده گو جام تملسو بمهيد كزمن كاسي غار مفاتت بال مفلگو بمكتاو مامو سر بمهون لغو جام كنف با اسو عما كان ينت سيرر سيكو يون كاو جاميلا كون دولار لشو عو تاتاكي اندام ميسات قلب مقباتو بشو عاليكو يمچالون مزقباتشن يتاوسل اهو لدك مو يو تالو مراجوش اندام يتاكمود كونا اسكندر نگا ودا شو عكا يدبوهالا مكلاكي اصراويت كتتل بمادرق با كتاناو كفتانيا يدرون دبدبا يفتسام بمهونو يه اكابابيو ما برسب يه هاي مانو تاباتو چن بملاك اسكندر نگا كشو عهيد لن يالو تندهونا ለመረጃው ቅርበት ያላቸው ምንጮች ተቆመዋል ከዚህ በፊትም ራስ እስክንድር ነጋ ከፍተኛ የድሮን ጥቃት እየተፈጸመባቸው እንደሆነና እነሱም የድሮን ጥቃትን በመፍራት እየተደበቁ እንደሆነ መናገሩ የሚታወስ ሲሆን አሁን ላይ የሚሄድበት አጥቶ ግራ በመጋባት ላይ መሆኑም ታውቋል መከላከያ ሻቢያን አስጠነቀቀ በኢትዮጵያና ኤርትራ ዋሳኝ አካባቢዎች ብዛት ያለው የወታደር ስምሪትና ተደጋጋሚ የድሮን ቅኝቶች እየተደረጉ መሆኑን ታውቋል። የሀገር መከላከያ ሚኒስትር ዶክተር አብርሃም በላይ በወቅታዊ ጉዳዩ ዙሪያ በትግርኛ ቋንቋ በብሔራዊ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ከጦርነቱ በፊት የነበረው ግጭት ቆስቋሽ ሁኔታ እና አካሄድ ወደ ጦርነት እንዳይሸጋገር ለማድረግ በፌደራሉ መንግስት ብዙ ጥረት መደረጉን አንስተው በትግራይ አመራሮችና ኤሊቶች ገፋፊነት ጦርነቱ መጀመሩን አስተውሰዋል። ከተጀመረም በኋላ ጦርነቱ ቆሞ ወደ ውይይት እንዲገባ ጥረት መደረጉን ያነሱት ሚኒስትሩ በድብቅም ይሁን በግላጭ በርካታ ውይይቶች ቢካሄዱም ሊሳካ አለመቻሉን አስተውሰዋል። ዶክተር አብርሃም ከዚያ በኋላ የፕሪቶሪያው ስምምነት በመፈረሙ እንደ አገርና እንደ ትግራይ ብዙ ጥፋቶችን አስቆሙልናል ያሉ ሲሆን ነገር ግን ስምምነቱ ሁሉንም የትግራይ ችግሮች ይፈታል ብሎ ማሰብ የዋህነት ነው ሲሉም ገልጸዋል። ዶክተር አብርሃም የትግራይ ግዛት አስተዳደር የኤርትራ ሰራዊት ይዞታል በሚል ስለሚገልጻቸው ቦታዎች በሰጡት ማብራሪያ ከፕሪቶሪያው ሰላም ስምምነት በፊት በርካታ የትግራይ አካባቢዎች
የሻቢያ ኃይል ገብቶ ነበር ካሉ በኋላ ከስምምነቱ በኋላ እንዲወጣ ተደርጓል። አሁን የተቀሩት ቦታዎች ካሉ ቦታዎቹና ቀበሌዎቹ ከፌዴራልና ከትግራይ ጊዜያዊ አስተዳደር የተውጣጣ ቡድን በዝርዝር አጥንቶ እንዲያቀርብና መፍትሄ እንዲሰጠው እየሰራን ነው። ሁሉም ልክና መስመር ይይዛል ሲሉ ተናግረዋል። አሁን ላይ ደግሞ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ መከላከያ ሰራዊት ከፍተኛ ቁጥር ያለው ሰራዊት ወደ ኤርትራ ድንበር ማስጠጋቱ ተሰምቷል። ከዚህ በተጨማሪም እየወጡ ያሉ ወታደራዊ መረጃዎች እንደሚያመላክቱት ከሆነም በቀጠናው ተደጋጋሚ የድሮን ቅኝት እየተደረገ መሆኑም ታውቋል። አቶ ደመቀ መኮንን ከፋኖ ጀርባ እንዳሉ ተሰማም። አቶ ደመቀ መኮንን የተለያዩ አጋጣሚዎችን ተጠቅመውና ፈጥረው የስልጣን ግልበጣ ሙከራ አድርገው ሳይሳካላቸው እንደቀረም ተሰምቷል። ከምክትል ጠቅላይ ሚኒስትርነትና ከብልጽግና ፓርቲ ምክትል ፕሬዝዳንትነት በክብር የተሸኙት አቶ ደመቀ መኮንን በአማራ ክልል የሚገኘውን የፋኖ ታጣቂ ቡድን ከጅምሩ ጀምሮ ሲደግፉ፣ ትጥቅና ስንቅ ሲያቀርቡ እንደነበር ተሰማም። ለደህንነት ቢሮ ቅርበት ያላቸው ምንጮች እንዳመለከቱት አቶ ደመቀ መኮንን ከለውጡ ማግስት ጀምሮ ኩርፊያ ውስጥ የነበሩና በረቀቀ መንገድ ጠቅላይ ሚኒስትር አብይ አህመድን ለመጣል ሲያሴሩ እንደነበር ምንጮቹ አመላክተዋል። ከቀናት በፊት ከደህንነት ምንጮቻችን ያገኘነው መረጃ እንደጠቆሙት ከሆነ አቶ ደመቀ ከለውጡ ማግስት ጀምሮ በአማራ ክልል ከሚከሰቱ ብጥብጦች ጀርባ እጃቸው እንደነበረበት ያመለከቱ ሲሆን የተለያዩ አጋጣሚዎችን ተጠቅመውና የተለያዩ አጋጣሚዎችን ፈጥረው የስልጣን ግልበጣ ሙከራዎችን አድርገው እንደነበርም አጋልጠዋል። አቶ ደመቀ ከአቶ ገዱ አንዳርጋቸውና ከአቶ ዮሐንስ ቧያለው ጋር በመተባበር የክልሉ መንግስትን መዋቅር በመጥለፍ በፌዴራል መንግስት ላይ ተቃውሞ ለማስነሳት ይሞክሩ እንደነበረም ተመላክቷል። አቶ ደመቀ ልዩ ኃይል ከመፍረሱ በፊት ከክልሉ የጸጥታ መዋቅር የተለየ በራሳቸው የሚመራ የጸጥታ ኃይል ለማደራጀት እየሞከሩ እንደነበረም ተደርሶበታል። አቶ ደመቀ መኮንን በመስከረም አባራ አሳሳቢነት በሚስጥር በርካታ የዩቲዩብ ቻናሎችን በሀገር ውስጥ በማቋቋም ሰርኬ ጠቅላይ ሚኒስትር አብይ አህመድን ስም ለሚያጠፉ ሰዎች ክፍያ ይፈጽሙ እንደነበርም የተደረሰበት ሲሆን ከእነዚህ መካከል ደግሞ በነ ሀብታሙ አያሌው የሚመራው ኢትዮ 360 ሲቋቋም ጀምሮ በአቶ ደመቀ ይሁንታ እንደሆነ መረጃዎች መገኘታቸውን ምንጮቹ ጠቁመዋል። አቶ ደመቀ ከሰኔ 15 የክልሉ አመራሮች ግድያ፣ ከተማሪዎች እገታ ድራማ፣ ከቤተ ክርስቲያን አባቶች ክፍፍል ጀርባ እጃቸው እንዳለበት የተነገረ ሲሆን አቶ ደመቀ ከእስክንድር ነጋ ጋር በተደጋጋሚ ይገናኙ እንደነበርና ባልደራስ ለእውነተኛ ዲሞክራሲ ፓርቲን እንዲያቋቁም ድጋፍ እንዳደረጉም ታውቋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አስጠነቀቁ። አሜሪካ የህወሓት ታጣቂዎችን ትጥቅ እንዲፈቱ ማሳሰቧ የተሰማ ሲሆን ተደጋጋሚ ትንኮሳ ሲያደርግ የነበረው ህወሓት ጦርነት እየቀሰቀሰ ነው የሚሉትን አትመኗቸው እያለም ይገኛል። በኢትዮጵያ መንግስትና በትግራይ ክልል ኃይሎች መካከል ለሁለት ዓመታት የቆየውን ደም አፋሳሽ ጦርነት ያስቆመውን የፕሪቶሪያው ስምምነት ገቢራዊነት ላይ አሸማጋዩ የአፍሪካ ህብረት በአዲስ አበባ የአፈጻጸሙን ግምገማ መጀመሩ የተሰማ ሲሆን የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ ኢጋድና ዩናይትድ ስቴትስ በታዛቢነት ሂደቱን ይከታተላሉም ተብሏል። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው ይፋዊ መግለጫ በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሃመር ለሰባት ቀናት ለመቆየት ወደ አዲስ አበባ ማቅናታቸውን አመላክቷል። አምባሳደሩ በአሁኑ ጊዜ በተባባሰው የአማራ ክልል ግጭትና የኦሮሚያ ክልል አለመረጋጋት ዙሪያ ሰላም ለማምጣት በሚቻልበት ሁኔታ ላይ ከኢትዮጵያ መንግስት ባለስልጣናት ጋር በቆይታቸው ውይይት እንደሚያደርጉም ተገልጿል። ከዚህ በተጨማሪ አሜሪካ የትግራይ ተዋጊዎችን ትጥቅ ለማስፈታትና ለማሰናበት እንዲሁም ወደ መደበኛ ኑሯቸው የመመለስ ተግባር መከወን እንዳለበት በመግለጫው አስቀምጧል። ይሁን እንጂ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑት አቶ ጌታቸው ረዳ በህወሓት ስር ያለውን ከ270,000 በላይ ወታደር ትጥቅ አናስፈታም ማለታቸው ይታወቃል። ህወሓት ከቀናት በፊት በአሰራጨው መግለጫ ህወሓት ለጦርነት እየተዘጋጀ ነው፣ ጦርነትም እየቀሰቀሰ ነው የሚል ዘመቻ ተከፍቶብኛል ሲል መውቀሱ ይታወቃል። እነዚህ መግለጫዎችና መጣጥፎች ከእውነታው የራቁና ነጭ ውሸቶች ናቸው ያለው ህወሓት እንደዚህ የሚሉትን አትመኗቸው ማለቱም ይታወሳል። የጦርነት ዝግጅት እያደረግኩ አይደለም፣ ተቃዋሚ ፓርቲዎችን አትመኗቸው የሚለው ህወሓት በተደጋጋሚ በኮረም በራያ አላማጣ ታጣቂዎቹ በከባድ መሳሪያ የታገዘ ተኩስ ከፍተው እንደነበረም ይታወቃል።
አሁን ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በፌስቡክና በኤክስ ገጻቸው ባጋሩት መልእክት ዘላቂ ሰላም እንዲሰፍን ከተፈለገ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ መደረግ አለበት ሲሉ ማስጠንቀቂያ መሰል ንግግር ተናግረዋል። ከሰሞኑ በሀገር አቀፍ ፓርቲነት የተመዘገበው ብሔራዊ ባይቶ አባይ ትግራይ ባይቶና ፓርቲ ሊቀመንበር አቶ ክብሮም በረሃ ለጋዜጠኞች በሰጡት መግለጫ ከዚህ በኋላ ህወሓት የሚጀምረው ጦርነት ካለ የሚቀሰቅስ ምሁርም ሆነ የሚዋጋ ወጣት አይኖርም፣ ጦርነት ከፈለገ ራሱ ህወሓት ብቻውን ይዋጋ ማለታቸው አይዘነጋም። በፋኖ የታገቱ የጋርዱላ ወጣቶችን ለማስለቀቅ መከላከያ እየተንቀሳቀሰ መሆኑ ተሰማ። በተያያዘ ዜና ተከቦ የነበረው ዘመነ ካሴ ንጹሃን ሰዎችን መግደሉ ተሰምቷል። ከወራት በፊት በተለያዩ የአማራ ክልል አካባቢዎች የተጀመረው በትጥቅ የተደገፈ የአመጽ እንቅስቃሴን ከሚመሩ ሰዎች መካከል አንዱ የሆነው ዘመነ ካሴ በመከላከያ ከበባ ውስጥ መግባቱን መዘገባችን ይታወሳል። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር ባለፉት 2 ሳምንታት በተከታታይ በሚወስደው እርምጃም በርካታ ጉዳት የደረሰባቸው የፋኖ ታጣቂዎች በተለያዩ አካባቢዎች ራሳቸውን በመሸሸግ ላይ ሲሆኑ፣ ዘመነ ካሴም የአካባቢው ማህበረሰብ ለመከላከያ ሰራዊት በሰጠው ጥቆማ መሰረት በምዕራብ ጎጃም ዞን ከምትገኘው ከመራዊ ከተማ በ20 ኪሎ ሜትር ርቀት ላይ በምትገኘው ገርጨጭ ከተማ አቅራቢያ ደብረ አዴት አካባቢ ከበባ ውስጥ ገብቶ ነበር። ነገር ግን በአካባቢው ማህበረሰብ ጥቆማ መሰረት ከበባ ውስጥ ገብቶ የነበረው ዘመነ ካሴም ከአዴት በዚያው በምዕራብ ጎጃም ወደምትገኘው ሰሜን ሜጫ ወረዳ ብራቃት አካባቢ መሸሹ ታውቋል። ወደ ሰሜን ሜጫ ወረዳ ብራቃት አካባቢ የሸሸው ዘመነ በዚያው አካባቢ ለመከላከያ ሰራዊት መረጃ ተሰጣላችሁ የሚሊሻ ቤተሰቦች ናችሁ የሚልና ለፋኖ ስንቅ አልሰጣችሁም ያላቸውን ንጹሃን ዜጎች መግደሉን ከአካባቢው የሚወጡ መረጃዎች ጠቁመዋል። በተያያዘ ዜና የህዳሴ ግድብ ውሃ የሚተኛበት ስፍራ በየጊዜው የምንጣሩ ስራ ለመስራት ከደቡብ ኢትዮጵያ ክልል ከአርዱላ ወረዳ ከ230 በላይ ስራ ፈላጊ ምስኪን ወጣቶች በፋኖ ታጣቂዎች መታገታቸውና ሰርተከዝ ወደሚባል አካባቢ መወሰዳቸውን መዘገባችን ይታወሳል። አሁን ላይ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ደግሞ በጎጃም ኮማንድ ፖስት ስር የሚገኘው ክፍለ ጦር ከአማራ ክልል የጸጥታ ኃይል ጋር በመቀናጀት ክፍለ ጦሩ ወደ ሰርተከዝ በመንቀሳቀስ የፋኖ ታጣቂዎች ላይ እርምጃ መውሰዱን በማህበራዊ ትስስር ገጹ ላይ አስታውቋል። በዚህ ኦፕሬሽንም የክፍለ ጦሩ ሬጅመንቶችና የአማራ ክልል አድማ መከላከል የተለያዩ ተሽከርካሪዎች ማስለቀቁም የተሰማ ሲሆን የክፍለ ጦሩ አዛዥ ሌተናንት ኮሎኔል ድባቤ አበራ እንደተናገሩት ጽንፈኛው ወደ የተደበቀበት ቦታ በመሰማራት በማደንና ከቦ የመደምሰስ ግዳጃቸውን አጠናክረን እንቀጥላለን ብለዋል። በመሆኑ መከላከያ ሰራዊት ወደ ሰርተከዝ አካባቢ የተንቀሳቀሰው የታገቱ ወጣቶችን ለማስለቀቅ እንደሆነ መረጃዎች እየወጡ ይገኛሉ። ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።